ሰላም ወድና የተከበራችሁ የቻናላችን ቤተሰቦች እንደምቆያችሁ ለቻናላችን አዲስ የሆናችሁ ባካችሁ ሰብስክራይብ በማድረግ ቤተሰባችን ሁሉ እንላለን። ቪዲዮቻችንን ስትከፍቱ ላይክ እና ሼር ማድረጋችሁን አትርሱ። በዛሬው ቪዲዮ ይዘንላችሁ የመጣነው የቀይ ሽንኩርት የጤና በረከቶችን ይሆናል። በርካታ የጤና በረከቶች እንዳሉት የሚነገርለት ቀይ ሽንኩርት ከምግብ ማጣፈጫነቱ በዘለለ በቤት ውስጥ በሚዘጋጁ የሕክምና ዘዴዎች በስፋት ጥቅም ላይ ይውላል። ቀይ ሽንኩርት ጠንካራ ጸረ ባክቴሪያና ከኮሌስትሮል ነፃ የሆነ ቁርሲቲን የተሰኘ ንጥረ ነገር ይዟል። መጥፎ ተዋሲያን ከሰውነታችን እንዲወጡ የሚያግዘው ነጭ ሽንኩርት በጥሬው መጠቀምም ጠቀሜታውን የጎላ ያደርገዋል። አንደኛ ቀይ ሽንኩርት ለጉንፋን ቀይ ሽንኩርትን በጥሬው አሊያም ፈጭቶ ከዝንጅብልና ከማር ጋር በማዋሃድ በማፍላት መጠጣት ጉንፋንን ድራሹን ለማጥፋት እንደሚረዳ ነው የሚነገረው። ጥሬ ሽንኩርት መብላት ሳይነስና የጉሮሮ ህመምን ለመከላከል እንደሚያግዝ መረጃዎች ያመለክታሉ። ሁለተኛ ትኩሳትን ይቀንሳል። ኃይለኛ ትኩሳት በቀይ ሽንኩርት መቀነስ ይቻላል ይላሉ የሞከሩት። የተፈቀፈቀ ቀይ ሽንኩርት፣ የተፈቀፈቀ ድንችና አንድ ወይም ሁለት የተላጠ ነጭ ሽንኩርት በካልሲ ውስጥ ከተን መጠቀም በደቂቃዎች ውስጥ ትኩሳታችን እንዲበርድ ያደርጋል ተብሏል። ሶስተኛ ከባድ ሳልን ይከላከላል። አንድ ትልቅ መጠን ያለው ቀይ ሽንኩርት በመላጥ ከሁለቱም በመሰንጠቅ ከዛ የተሰነጠቁትን ሽንኩርቶች የላይኛው ክፍል በግማሽ ማንኪያ ስኳር መሸፈን፣ በመቀጠል ከግማሽ ሰዓት በኋላ የጣፋጭነት ይዘት ያለውን ሽንኩርት መመገብ፣ በቀን 2 ጊዜ መውሰድ ይመከራል። የሽንኩርትና የማር ጭማቂ መጠጣትም ሳልን በአጭር ጊዜ ውስጥ ለማስቆም ይጠቅማል። አራተኛ ለጆሮ ህመም በጆሮ አካባቢ ህመም ለሚሰማቸውና የጆሮ ቁኳቸው እየተጠራቀመ ለሚቸገሩ ሰዎች ቀይ ሽንኩርት መፍትሄ ነው ተብሏል። የሽንኩርቱን ውስጣዊ ክፍል ወይም ደግሞ ልብ ከመኝታ በፊት ጆሮአችን ውስጥ መክተት የጆሮ ህመምን ለማስታገስ ይረዳል። የጆሮ ኩክንም በቀላሉ ለማውጣት ሽንኩርት ከፍተኛ እገዛ ያደርጋል። አምስተኛ ለአይን ንጽህና ቀይ ሽንኩርት መላጥና መክተፍ በተለይም ወንዶች እንደሚያስለቅስ ይታወቃል። ይህም በርካታ ቆሻሻዎችን ለማስወጣት የሚጠቅም ሲሆን ይሁን እንጂ በሽንኩርቱ አይናችን መንካት ሌላ ችግር ይዞ ስለሚያመጣ መጠንቀቅ ተገቢ ነው። ስድስተኛ ለአደጋ ጊዜ የሕክምና እርዳታ ቀይ ሽንኩርት በአደጋ ጊዜ የመጀመሪያ ደረጃ የሕክምና እርዳታ ለመስጠት እንደሚረዳም ነው የሚነገረው። አንድ ሽንኩርት ከሁለት ከፍለን ከፈጨን በኋላ አደጋ የደረሰበት የሰውነታችን ክፍል ላይ ማስቀመጥ መድማቱን ወዲያው ለማስቆምና ምንም አይነት መመረዝ እንዳይፈጠር ያግዛል። ሰባተኛ ለቀዶ ጥገና ቀይ ሽንኩርት በቀዶ ጥገና የተሰፋ ቆዳ በፍጥነት እንዲያገግምና እንዳያመረቅስ ለማድረግ ይጠቅማል ነው የሚባለው። የተሰፋውን የሰውነታችን ክፍል በሽንኩርት ማሸት ቁስሉ በፍጥነት እንዲያገግም እገዛ ከማድረጉም ባሻገር ለምጽን ለመቀነስ ይረዳል። ስምንተኛ መመርቀዝ ወይም ደግሞ ኢንፌክሽንን ይከላከላል። በቁስል አሊያም በንክሻ የመጣ መመርቀዝ የሚያስቸግር ከሆነ ከዚህ በታች ያለውን ዘዴ የምንጠቀም መልካም ነው። 1 ከ2 የተከፈለ ዳቦን የፈላ ወተት በመቀባት ከዳቦ ላይ የተፈጨ ሽንኩርት መነስነስ፣ ከዚያም ዳቦውንና ሽንኩርቱን በደንብ ማሸት እና በተጎዳው የሰውነታችን ክፍል ላይ በስስ ጨርቅ ማሰር። ይሁን እንጂ ቁስሉን ያሰርንበት ጨርቅ በየጊዜው መቀየር እንደሚገባ መዘንጋት የለብንም። 9ኛ ምግብ በምንሰራበት ሰዓት አሊያም በሌላ ሰዓት የተቃጠለ ሰውነታችን ክፍል ላይ የተሰነጠቀ ሽንኩርት ለ2 ደቂቃ ማኖርም የህመም ስሜቱን ለመቀነስ ይረዳል። 10ኛና የመጨረሻው በተለያዩ ተባዮችና በንብ የተነደፉ ሰዎችም ሽንኩርትን በመፍትሄነት ሊጠቀሙ ይችላሉ። በንብ ከተነደፍን በመጀመሪያ መርዙን በጥፍራችን መንቀል ይገባናል። ከዚያም ጥቂት የተፈጨ አሊያም የተላጠ ሽንኩርት ከተነደፍንበት ቦታ ላይ ማኖር እብጠቱን ለመቀነስ ይረዳል ማለት ነው። እንግዲህ በዛሬው ቪዲዮ ያዘጋጅንላችሁ የቀይ ሽንኩርት ጥቅም ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ እንመኝላችኋለን። ለዛሬው በቃን። ቻው ቻው።